ፕሮግራማችን ነው። ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት ያልናቸው መርጠናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እኔ ብሩክ ይባስና ኢየሩሳሌም ተክለ ጻድቅ በጋራ እንቆያለን። ኢየሩሳሌም፣ እንግዲህ ወደ ቀዳሚ ዜና እንለፍ። በሳምንቱ የተለያዩ ክንውኖች ነበሩ። ከነዛ ውስጥ ትልቁ የምንለው በሀገር ውስጥና በውጭ የሚገኙ ሁለት ሲኖዶሶችን ለማስታረቅ መሀል ላይ ይወያያል የተባለው ኮሚቴ ወደ ዋሽንግተን ዲሲ የሚያደርገው ጉዞ ነበረ። ያንንም ተከትሎ አባላቱ ሶስት አባላት ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ቡድን የኮሚቴው ሶስት አባላትን ያካተተው ቡድን ወደ ዋሽንግተን ዲሲ መጥቷል። በዚህም ትልቅ አቀባበል ተደርጎለታል። በሀገር ቤት ማሸኛኘቱ ሲደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ቤት ያለው ፓትርያርክ አቡነ ማትያስ እና አባላቶቹ እንዲሁም ምዕመናኑ መልካም ምኞታቸውን ገልጸው እንዲሁም አቡነ ማትያስ ወደ ሀገር ቤት ይዛችኋቸው እና ጉዳያችንን በሙሉ በሀገር ቤት እንፈታለን የሚል መልእክት አስተላልፈው ክቡር ጠቅላይ ሚኒስትር አብይ አህመድም እንዲሁ የመልካም ምኞት መልእክታቸውን አስተላልፈው ነው የኮሚቴ አባላት ወደዚህ የመጡት። አንተም ደግሞ በዚህ ሳምንት ውስጥ ይህንን መረጃ ባሰባሰብክበት ጊዜ የኮሚቴውን ህዝብ ግንኙነትም አነጋግረህ መረጃዎችን ስታሰባስብ ነበርና ያው አንተም መረጃው ላይ ነበርክ። ምንድነው መሰለሽ፣ ኢየሩሳሌም እንግዲህ ባለፉት 25 ዓመታት ለሁለት ተከፍለው የነበሩት ሲኖዶስ አባላት ወደ አንድነት ለማምጣት ከፍተኛ ጥረት ሲደረግ ነበረ። በተለይ ከቅርብ ጊዜ ወዲህ ሁለቱን ሲኖዶስ ለማገናኘት የተደረጉ ሙከራዎች ነበሩ። አንድ ትልቅ ሙከራ ነበረ፣ እሱ አልተሳካም። ከዛ በኋላ በመሀል ላይ ሙከራዎች ይበልጥ እንዲቀራረቡ ይበልጥ እንዲገናኙ የሚያደርጉ ሙከራዎች ተሞክረዋል። አሁን ይሄ የመጨረሻው ተብሎ የታሰበው ነው። ላለፉት አንድ ዓመት ከስምንት ወር ኮሚቴው ሲሰራ በሀገር ውስጥና በዚህ የተቋቋሙ ኮሚቴዎች ሲሰሩ ቆይተው ነው እንግዲህ ባለፈው ሳምንት ሐሙስ ዕለት ከኢትዮጵያ መጥተዋል። ከፍተኛውን አቀባበል ነው እንግዲህ በዛ ላይ የታዘብነውን ነገር አንቺም እንግዲህ ፊልሞቹን ለማየት ይችለሻል። ህብረተሰቡ ሁለቱ ሲኖዶሶች እንዲገናኙ ፍላጎቱ ምን ያህል ርቆ የሄዶ እንደነበረና እጅግ በጣም በስሜት የሚናገሩበት አጋጣሚ ነበረ። ይሄ ለኢትዮጵያ ኦርቶዶክስ ትልቅ ነገር ነው። እንግዲህ የሀገር ውስጥ ሲኖዶስ የህዝብ ግንኙነት ኃላፊ የኮሚቴው የህዝብ ግንኙነት ኃላፊ አቶ ብርሃን ትርላ ይባላሉ። አግኝቻቸው ነበርና ህብረተሰቡ እያለ ያለውንም ገልጸውልኛል። ህብረተሰቡ በክብሯ ላይ ክብር መጨመር ነው፣ በጋራ አንድነት መምጣት። ስለዚህ ህብረተሰቡ ባለበት ሁኔታ በጸሎት በተለያየ ነገር እንዲያግዝ የሚል መልእክታቸውን አስተላልፈዋል። በቀናነት ማለት ነው። ህብረተሰቡ በቀናነት እነኝን አባቶች ከሀገር ቤት የሚመጡትንም እዚህም ለውይይቱ የተመረጡትን ማገናኘትና ማቀራረብ አለባቸው ተብሏል። በነገራችን ላይ ይሄ የሲኖዶሱ ጉዳይ በአንድ ወቅት ላይ መፍትሄ ያገኛል የተባለበት አጋጣሚ ነበራለን። የቀድሞ ፓትርያርክ አቡነ ጳውሎስ ባረፉበት ጊዜ ጥሩ አጋጣሚ ነው ተብሎ ከፍተኛ እንቅስቃሴ ተደርገው ነበር። ይሄ እንቅስቃሴ በውሃቶች ነው የከሸፈው። ውሃቶች መሀል በመግባት ያው ላለፉት አምስት ዓመታትም ሁለቱ ሲኖዶሶች እንዲከፈሉ ያደረጋቸው መውሃት ነው። ይሄም አጋጣሚ ተገኘ ተብሎ እንቅስቃሴ ሲጀመር በመሀል በመግባት ሲኖዶሶቹ እንዳይገናኙ ምክንያት መሆናቸው ይጠቅሳል። የቤተ ክርስቲያን የውስጥ ምንጮች የሚነግሩን ያንን ነው። አሁን ግን ይሄ እድል ተከፍቷል። በኢትዮጵያ ውስጥ ያለው ነባራዊ ሁኔታ እጅግ በጣም የሚያምር ነው። ለለውጥ የሚታይበት ነው። በዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ማለት ነው። ስለዚህ እነኛ አባቶች ይህን ተከትለው ያላቸውን አለመግባባቶች ወደ ሰላም ያመጡታል ተብሎ ይጠበቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ቤት የሚገኘው ፓትርያርክ አቡነ ማትያስ ችግሮቻችን በቤታችን እነጋግራለን ይዛችሁልን ኑ የሚል መልካም የሆነ መልእክት አስተላልፈዋል። እንዲሁም ሽኝት ያደረጉላቸው የጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ተመሳሳይ ነገር ሁለቱም ያሉት ችግሮቻቸውን በቤት ውስጥ በሀገር ውስጥ በቤታቸው እንዲነጋገሩና መፍትሄ እንዲያመጡ የሚል ሀሳብ ተነስቷል። እንግዲህ ስብሰባው ወይም ደግሞ ኮንፈረንሱ ተጀምሯል። መጨረሻው ያማረ እንደሚሆንና ህብረተሰቡ በሀገርም በውጭም ያለው የአማኙ ምዕመናኑ በከፍተኛ ሁኔታ የሚጠብቀው መሆኑን ነው አሁን እስካሁን ድረስ ያለ መረጃ የሚያመለክተው። እንግዲህ መጨረሻውን እየተከታተል ነው ለህዝብ እናቀርባለን። እንግዲህ የአባቶቹ ውይይት ያው እንዳልከው ውይይቱ ተጀምሯል። በቀጣይ ሳምንት በሚኖረን የዜና እወጃዎቻችን እና የመረጃ ጊዜዎቻችን እነዚህን የምናነሳቸው ይሆናል። ምክንያቱም ሁለቱ ወገኖች ተለያይተው ለሩብ ዓመት ያህል ቆይተዋል። አሁን ላይ እርቅና ሰላም ወርዶ ምዕመናኑ እንዳሉት ያቺ ቤተ ክርስቲያን ግርማ ሞገሷ ክብሯ ጨምሮ ለማየት ያብቃል ሲሉ ነበረ መልካም ምኞታቸውን የገለጹት። እንግዲህ ያንን እንደምናይ ተስፋ እናደርጋለን። በዚህ ሳምንት ውስጥ ትልቁ ክስተታችን የነበረው የኢትዮጵያ አየር መንገድ አስመራ ከ20 ዓመት በኋላ ወደ አስመራ በረራ ጀምሯል። በቀጣይም ወደ ምጽዋ፣ ወደ አሰብ የሚያደርገው ይቀጥላል። በነገራችን ላይ አንቺ ልስትከታተይ ነበረውና አንቺ ላይ በዚህ ዙሪያ
ያው እንግዲህ ብሩክ ዶክተር አብይ አህመድ ከመጡ በኋላ ከሚታዩት ለውጦች አንደኛው መካከል በኢትዮጵያና በኤርትራ መካከል ያለው ልዩነት ጠቦ አሁን ያለው ደረጃ ላይ መድረሱ ነው። ከ20 አመት በኋላ የተለያዩ ቤተሰቦች ሲገናኙ አይተናል፣ በእንባ ሲራጩ አይተናልና እጅግ አሳዛኝ አንድም ያስደስታልም የምትለው የሚያስለቅስም ክስተት ነበረ። ፎቶዎቹን ምስሎቹን ስታያቸውና ከቤተሰብ ጋር ተለያይቶ በህይወት ተገናኝቶ ይሄ ነገር አልፎ መታየት፣ ያ ግንብ ፈርሶ መገናኘት ቀላል ነገር አልነበረም። በወቅቱ በረራው ሲደረግ ሁለት አውሮፕላኖች ናቸው ወደ አስመራ የተጓዙት። ቦይንግ 787 ድሪምላይን አውሮፕላን ነው። ያንን ቡድን ይዘው የተጓዙት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ እና በርካታ እንግዲህ ተጓዦቹ ብዙ ከመሆናቸው የተነሳ ነው ሁለት አውሮፕላን እንዲበር የተደረገው መሆኑን የተሰማ ነው። ይሄ ደግሞ የኢትዮጵያ አየር መንገድ እንዲያውም የበረራ መዳረሻዎቹን ወደ 115 ከፍ አድርጎለታል። በዚሁም አጋጣሚ ደግሞ የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ካሉ አየር መንገዶች ምቹ ከሚባሉት መካከል የ40ኛ ደረጃን ሁሉ ይዞ የተመረጠበት በዚህ ሳምንት ነው። እንግዲህ ከኤርትራው ጉዞ ጋር በተያያዘ ያስመዘገበውም ድል ይሄኛው አንዱ ውጤት ነው ማለት እንችላለን። አንተስ እንድታዘብከው? አዎ፣ በጣም በሚገርምሽ ሁኔታ በጣም በስሜት ስቶኝ ነበር ይሄን ነገር የተከታተልኩት። ምንድን ነው መሰለሽ፣ እነኚህ የተለያየ ሁለት ቤተሰብ የተፈጠረበት አጋጣሚ ነበረ። ባለፉት 20 ዓመታት እናትና አባት አልተገናኙም፣ ልጅና አባት፣ ባልና ሚስት አልተገናኙበት አጋጣሚ፣ በምንም አጋጣሚ እንዳይገናኙ የተደረገበት ሁኔታ ነበረ። አንዳንዶቹ አቅም ያላቸው ቤተሰቦቻቸውን ወደ ሌላ ሀገር እየላኩ እነሱም ሌላ ሀገር እየሄዱ የሚገናኙበት እድል ነበር። ያ ግን በጣም በጥቂትና በጣት የሚቆጠር ነበረ። ያን ማድረግ የሚችል የለም ስለሌለ ማለት ነው። ምናልባትም በጣም ቅርብ ለነበረው መንገድ አርቆ የመሄድም ነገር ነበር። ስልክ እንኳን የተከለከለበት ስልክ እንኳን መገናኘት የማይቻልበት ሁኔታ ነበር እና ይሄ ነገር በተፈጠረበት ሁኔታ እንዲህ አይነት ክስተት ለዓለምም በጣም የሚያስደንቁ ታሪኮች የሚወጣበት አጋጣሚ ነው። እዛ መሬት ላይ ሲደርሱና ቤተሰቦቻችን ሲያዩ የነበረው ነገር ብዙዎቻችንን ልብ የሰበረ የብዙ ሰዎችን ስሜት የገዛ ነበርና ትልቅ እርምጃ ነው ይሄ እርምጃ። በቀጣይ ምና ትልቁ ነገር ምንድነው? በሁለቱ ህዝቦች መካከል መለያየት የለም። በቋንቋ፣ በባህል፣ በደም የተገናኘንና የተሳሰረንን እና ምናልባት የፖለቲካ ድንበር ነው ሊኖር የሚችለው፣ ህብረተሰቡን ግን መለየት አይቻልም። ስለዚህ ይሄ ነገር መከፈቱ ሌሎች ነገሮች ብዙ የምናያቸው ብዙ ልናገኛቸው የምንችላቸው ነገሮች ይለዋል። በነገራችን ላይ ድንበር አካባቢ የነበሩ ለምሳሌ መጓጓዣ የነበሩ መንገዶች ህብረተሰቡ እየከፈታቸው እንደሆነ ያለ ሁለቱም መንግስት ፈቃድ ህብረተሰቡ እየከፈታቸው እንደሆነ ማወቅ ችለናል እና ይሄ በጣም ጥሩ እርምጃ ስለሆነ ህብረተሰቡ ይሄንን በጣም ደስ በሚል ሁኔታና በሚያስገርም ሁኔታ ተቀብሎታል ነው የምልሽ። ወደ ሌላው ዜና እንለፍ። እንግዲህ ሌላኛው ደግሞ ለኢሳት በሚስጥር ከደረሱት መረጃዎች መካከል ለ27 ዓመታት የህወሓት ባለስልጣናት ሲቀያየሩበት የነበረው በቻይና የኢትዮጵያ አምባሳደርነት ቦታ ለሌላ ሰው ሊሰጥ መሆኑ የሚያመለክት መረጃ ነው። እሱንም ተመልክተኸዋል? አዎ። እንግዲህ ባለፉት 27 ዓመታት ከህወሓት ሰዎች ውጪ በቻይና ውስጥ ምንም አይነት አምባሳደር አልተሾመም እና አምባሳደሮቹ አሁን ደግሞ እንግዲህ የነበሩት አምባሳደር ካሳ ገብረ ክርስቶስ ነበሩ። እሳቸው ተጠርተዋል። የተጠሩበት ምክንያት በግልጽ ይሄ ነው ባይባልም ግን በእሳቸው ቦታ ሌላ እንደሚሾም ነው የተጠቀሰው። ይህም ትልቅ ዜና ነበረ በሳምንት ውስጥ እና ያው ያለፉትን 27 ዓመታት በቻይና አምባሳደር ያገለገሉ ሰዎች ብትጠሪ አዲስ አለም ባለ ማናቸው አንደኛው አምባሳደር ዶክተር ኃይለ ክሮስ ገሰሰ፣ አምባሳደር ስዩም መስፍን፣ አምባሳደር ብርሃነ ገብረ ክርስቶስ ናቸው። እንግዲህ ህወሓቶች እዛ ጋር የተጣበቁበት ምክንያት የሚታወቅ ነው። የኢኮኖሚ ፍሰቱ በአጠቃላይ በተለይም ደግሞ ከኢትዮጵያ የተዘረፈው ገንዘብ በአጠቃላይ ወደዛ እንደሚሸሽ የተለያዩ ምንጮች ስለሚጠቁሙ ይህንን ብሪጅ ወይም ደግሞ ይህንን ድልድይ ላለማፍረስ የተደረገ ጥረት ነው። እንግዲህ ዶክተር አብይ አህመድ ማን እንደሚሾሙ ለጊዜው ባናውቅም አምባሳደር ብርሃነ ገብረ ክርስቶስ ተጠርተዋል። ውጤቱን እናያለን እንግዲህ ከሰሞኑ። ያው እንግዲህ 27 ዓመት በቻይና ኢትዮጵያ ኤምባሲ ውስጥ በአምባሳደርነት አምባሳደር አዲስ አለም ባሌማ፣ አምባሳደር ዶክተር ኃይለ ኪሮስ ገሰሰ፣ አምባሳደር ስዩም መስፍን እና አምባሳደር ብርሃነ ገብረ ክርስቶስ ነበር ሲቀያየሩ የቆዩት። አሁን እንግዲህ ከህወሓት ውጭ ያለው ሰው ማን ነው? አንተ እንዳልከው በቀጣይ የምናየው ይሆናል። ሌላው ዜናችን እንግዲህ በጣም ጎልቶ የወጣና ማህበራዊ ድረገጾች ሁሉ ሲያወያይ የነበረው የአዲስ አበባ ከተማ ከንቲባን ምርጫ የሚመለከት ነው። እንግዲህ የአዲስ አበባ ከተማ ከንቲባ የነበሩት አቶ ድሪባ ኩማ የሚተኩ ሹም በከተማ አስተዳደር ምክር ቤት ተሰይሟል። ምክትል ከንቲባ ማዕረግ
አዲስ አበባን የሚያስተዳድሩ በከተማዋ አስተዳደር የሾሙት ኢንጂነር ታከለ ኡማ ናቸው። ምን አይነት አስተያየት? እሳቸውም የተሾሙት ያው በምክትል ከንቲባ ማዕረግ ነው። ስለዚህ የምክር ቤት አባል ስላሉ ነው። በምክትል ከንቲባ ማዕረግ የከንቲባውን ቦታ ሸፍነውም እንዲሰሩ ነው የተደረገው። ብሩክ እንዳልከው በሳምንት ውስጥ ትልቅ አወዛጋቢ ክስተት የነበረበት እና አዲስ አበባ የአዲስ አበባ ተወላጆች አዲስ አበባ የማንኛውም ብሔር አይደለችም፣ የሁሉ መቀመጫ ናት እና የአዲስ አበባ ውስጥ የተወልዶ ጥሩ ደረጃ ላይ ወይም ደግሞ በምክር ቤት ውስጥ የታቀፈ ሰው ለምንድን ነው ለከንቲባነት የማይመረጠው? ለዚህ ነገር የማይሰየመው ምክንያት ምንድን ነው የሚለው በጣም አወዛጋቢ ነበር። ሌላው የአዲስ አበባ ምክር ቤት በምርጫ ከተሰየመ 5 ዓመት አልፎታል፣ ጊዜውን ጨርሷል። ጊዜውን ጨርሶም ግን ህገ መንግስቱን ባልጠበቀ መልኩ ጊዜው ተራዝሞለት አሁንም ስራ ላይ መገኘቱ፣ ከዛ ውጭ ደግሞ የአሁኑ ያለው የምክትል ከንቲባው አሿሿም ሂደት ትክክል ያሉና ህግን የጣሰ ነው በሚል የተለያዩ ሀሳቦች ሲንጸባረቁ እና በርካታ ሀሳቦች ሲነሱ፣ ሁለት ሀሳቦች በጎልተው ስለወጡ ነው ይሄን ነገር ማንሳት ፈለገ። አንደኛው ሀሳብ አሁን ያነሳሽው ነው፣ ህጉን ተከትሎ ያልሄደ ስለሆነ ህገ ወጥነት ነው የሚሉ አካላቶች አሉ። በሌላ ወገን ደግሞ ዶክተር አብይ አህመድ ኢህአዴግን የማፍረስ ስራ ላይ ተጠምደዋል፣ ከዛ አንጻር ነው እንደዚህ አይነት የህግ ጥሰቶች እያደረጉ ያሉት። መጀመሪያ ኢህአዴግ የሚባለውን ወይም ደግሞ ኢህአዴግን መዋቅር ካፈረሱ በኋላ ወደ ህጋዊነቱና ወደ ተቋማትን ወደ ማቋቋሙ ይመለሳሉ የሚሉም ሀሳቦች እየተንሸራሸሩ ይገኛሉ። እንግዲህ ጎልተው የሚወጡ የትኛው እንደሆነ አለ ብዙ የምንጠይቃቸው ጥያቄዎች አሉ። ከዚህ አንጻር ማለት ነው ከህግ አንጻር የምንጠይቃቸው ጥያቄዎች አሉ። በቀጣይስ ምን አይነት ነገሮች ሊከሰቱ የሚሉ ሀሳቦች ልናነሳ እንችላለን። ግን የዶክተር አብይ አህመድ የሚሉትን ማለት ነው የዶክተር አብይ አስተዳደር አሁን እየወሰደ ያለው እርምጃ በቀጣይ ለሚከናወኑ ነገሮች መንገድ የሚጠርጉ ናቸው የሚሉ ሀሳቦች ተንሸራሽረዋል። ይሄ ነበር ጎልቶ የወጣው። ምናልባት የምትጨምረው ነገር አለ እዚህ ላይ? በቃ ይሄ ነው። ምክንያቱም በዕለታዊ ዝግጅታችንም በዜናዎቻችንም ሰፊ ሽፋን ተሰጥቶታልና ከዚሁ ወደ ሌላ ርዕሰ ጉዳይ እንግዲህ ብሩክ፣ በዚሁ ሳምንት ውስጥ ከነበሩን ትልቅ አበይት ክስተቶች የምህረት አዋጁ መጽደቁ ነው። የምህረት አዋጁ መጽደቁ ደግሞ በወንጀል ክስ ተከሰው ማንኛውም ወንጀል ከዚህ ጋር ተያይዞ የተከሰሱና በተለያዩ ወንጀሎች ይጠየቃሉ ተብሎ የነበሩ ግለሰቦች በሙሉ ነፃ የሚወጡበት በርከቶችን ነፃ የሚያደርግ አካሄድ ነው ተብሏል። እና እዚህ ላይ እንግዲህ ከትላንት ቀደም ብሎ ባለው አርብ ነው መረጃው አርብ ነው አዋጁ የጸደቀው። እዚህ ላይ እስቲ መረጃው ምንድን ነበር ያለ? ምንድነው እንግዲህ መረጃው ይለው የነበረው ከግንቦት 30 2010 በፊት የነበሩ ማንኛው እንግዲህ ገደብ የለውም ወደኋላ። ስለዚህ በአፄ ኃይለስላሴ ጊዜ ሊሆን ይችላል፣ ኮሎኔል መንግስቱ ዘመን ሊሆን ይችላል። ከዛም ቀደም ብሎ የሚናገረው ነገር የለም ግልጽም ስላልሆነ ማለት ነው። ከዛ ውጪ በዚህ ድርጊት ማለት ነው በወንጀል የተሳተፈ የትኛውም ሰው ከዚህ የማይጠይቅበትና ነፃ የሚሆንበት ነገር እንደሆነ ነው። እዚህ ላይ ሌላው አጨቃጫቂ ነገር የተነሳው ነገር ንብረትን የሚመለከት ነው። እንግዲህ እነኚህን ግለሰቦች ነፃ ካደረገ ለምንድነው ንብረታቸው አይመለስም የሚል በፓርላማ ውስጥ ውይይት ተካሂዶበት ነበርና ወደኋላ ተመልሰን ባለፉት ዘመናት የነበሩትን ነገሮች እንመልስ ካለን መንግስት በመንግስት አቅም የሚቻል አይደለም የሚል ምላሽ ተሰጥቷል። እና እነኚህ ነገሮች በጣም ጎልተው ወጥተዋል። አሁንም ህብረተሰቡ እየተወያየበት ያለ የምህረት አዋጁ አስፈላጊ ነው፣ ብዙዎችን ለማቀራረብ አገሪቷን ወደ አንድነት ለማምጣት ትናንት የነበረውን ቁርሾ ለመፋቅና ወደ ፍቅር መንገድ ለማምጣት የዶክተር አብይ ጥረትን ውጤታማ ለማድረግ አስፈላጊ ነው። ግን እነኚህ አይነት ነገሮች ይነሳሉ። ምናልባትም አንዳንድ ሰዎች ከዶክተር ብርሃኑና የአቶ አንዳርጋቸው የተወረሰ ንብረት አላቸው እና ከዛ ጋር የሚያገናኙት አለ። ያ ደግሞ እንግዲህ ባለሙያዎች እንዳነጋገሩን ያ ደግሞ በምህረት አዋጅ ሳይሆን በይቅርታ ስለተፈቱ ስለተለቀቀ ይቅርታ ንብረትን ያጠቃልና ይሄ ከዚህ ጋር የሚገናኝ አይደለም የሚልም ሀሳብ ተሰንዝሯልና ጎልቶ ይወጣል። እንግዲህ ይሄ በተለይ ሰነዱ ምን እንደሚል ምን አይነት ትንታኔዎች እንዳሉት ምን አይነት አተገባበር እንዳለው አልወጣምና እኛ እንግዲህ ይህን ዜና እስከምናጠናቅርበት ሰዓት ድረስ ስላልወጣ በይበልጥ በሚቀጥለው ሳምንት ውስጥ ጎላ አድርገን ያለውን ነገር እየተነተንና ባለሙያዎችንም እያወያየን እነዚሁ መልእክቱን እናደርሳለን። እንግዲህ በምህረት አዋጁ ላይ ያው በምህረት የማይካተቱ ወንጀለኞች የትኞቹ ናቸው የሚለው ነገር እንዳልተካተተ፣ ነገር ግን ይሄ አዋጅ ደግሞ ሲጸድቅ በአንድ ድምፅ ተአቅቦ ብቻ እንደጸደቀም ሰምተናል። የምህረት አዋጁ የተከሰሱን የተፈረደባቸውን ብቻ ሳይሆን ጉዳያቸው በምርመራ ላይ ያሉ ግለሰቦችንም ጭምር እንደሚያካትትም ሰምተናል። አንተ እንዳልከው አንዳንድ የሚነሱ ከዚህ አዋጅ ጋር በተያያዘ የሚነሱ ጥያቄዎች አሉ፣ አሁን አንተ እንደጠቆምካቸው እና ባለሙያዎች ምን ይላሉ፣ በቀጣይስ የምህረት አዋጁ ምን ጉዳዮችን ይዞ ብቅ ይላል የሚለውን እንግዲህ ያው በቀጣይ የምናየው ይሆናል። እንግዲህ በዚሁ ሳምንት ለህዝብ ጆሮ ካደረስናቸው መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ
ኦሮሚያና በሶማሌ ክልል አዋሳኝ መካከል የሚነሱ ችግሮች የፌዴራሉ ፖሊስና መከላከያ ኃይል ኃላፊነቱን እንዲወስድና በአካባቢ ቁጥጥር እንዲያደርግ ትእዛዝ ያስተላለፉበት ልክ የአስቸኳይ ጊዜ አዋጅ የሚመስል ትእዛዝ ያስተላለፉበት ሁኔታ ነበረ። አዎ፣ ይሄ ሁኔታ በመሰለሽ እንደውም በነሱ ቋንቋው በዛው ቋንቋ ብንለው ዛሬም ባረጀና ጊዜው ባለፈበት ፋሽን ግጭቶች እየተከሰቱ ነው፣ ህይወት እየጠፋ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ስለዚህ ይህንን ለመግታትና ኢትዮጵያ አሁን ወደምትፈልገው ወደ ለውጡ እንድትጓዝ በአካባቢዎች የሚታዩትን ግጭቶች ለማቆም የመከላከያ ሰራዊትና የፌዴራል ፖሊስ በቦታው እየተገኘ እርምጃዎችን እንዲወስድ ትእዛዝ ሰጥቷል። እርምጃዎቹ ግን ጥንቃቄ የሚጠይቁ ጥበብ የተሞላባቸው ስርዓትና ደንቡን የጠበቀ መረጃን መሰረት ያደረገ እንዲሆን ነው። እንግዲህ ባለፉት ጊዜያት የነበረውን ነገር ታስታውሻለች። በሏቸው ነው እንጂ እንደዚህ አይነት ትእዛዝ አይሰጥም ነበረ። ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በአንድ ወቅት ላይ ልክ በተመሳሳይ የመከላከያ ሰራዊት ሲያዙ ያዘዙበት ቋንቋና አሁን ዶክተር አብይ አህመድ ያዘዙበት ቋንቋ በጣም ይለያያል። ሁለቱም መከላከያ ሰራዊት ነው ያዘዙት። ዶክተር አብይ አህመድ ጥንቃቄ የተሞላበት ጥበብ የተሞላበት መረጃ ባለበት ነው ያሉት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግን መከላከያ ሰራዊት ገብቶ እርምጃ እንዲወስድ ነው። በዛም ምን ያህል ሰው እንዳለቀ የምናስታውሰው። አሁን ግን ባለው ነገር ግን መረጃ ያለ ሲኖራቸው ለዛውም እርምጃው የሚወሰደው ለህግ በማቅረብ ነው። ስለዚህ ይሄ እርምጃ መቀጠል አለበት የሚሉ ወገኖች አሉ። ለምን የሀገሪቷን ሰላምና መረጋጋት አሁን እየታየ ያለውን ለውጥ የሚያደናቅፉ በተለይም ደግሞ ቤዛቸውን ውጭ አድርገው የነበሩ አካላትን ጥንቃቄ እንዲያደርጉ መክሯል። ምናልባትም ይህንን ውሳኔ ከመወሰናቸው በፊት ሐዋሳ ላይ በነበራቸው ከፕሬዚደንት ኢሳያስ አፈወርቂ ጋር በነበራቸው ጉብኝት በዛ ወቅት ላይ ማስጠንቀቂያ ሰጥተዋል። እንደ ሰው ነንና እኛም ትዕግስታችን ያልቃል የሚል መልእክት አስተላልፈው ከዛ በኋላ ነው ይህንን ነገር የተናገሩትና እንግዲህ በቀጣይ የምናያቸው ነገሮች ይኖራሉ። ምናልባት በሚወሰዱ እስካሁን ድረስ የተወሰደ እርምጃ የለም፣ የሰማነውም የለም። ግን እርምጃዎች እንዲወሰዱ ጥንቃቄ በተሞላበት መረጃ ባለበት እንዲወሰዱ ተብሏልና ባለፈው ሳምንት የነበረው ዜና ይሄ ነው። ምክንያቱም በዚህ ድርጊት ውስጥም ደግሞ የሚሳተፉ በቀጥታም በተዘዋወር የሚሳተፉ ሰዎች ከድርጊታቸው እንዲቆጠቡ በኦሮሚያና በሶማሌ ክልል አዋሳኝ ብቻ ሳይሆን በሌሎች አካባቢዎችም የሚፈጠሩ ችግሮችን የፌዴራል መከላከያ ሰራዊትና የፖሊስ ኃይሉ በመካከል ገብቶ የሚከላከልበት ሁኔታ የሚያጠራበት ሁኔታ ነው ኃላፊነት የሰጡት። ምናልባት ዶክተር አብይ አህመድ ይህን መመሪያ ሲያስተላልፉ ባለፈው ሳምንት ውስጥ ከነበሩን የዜና ወጃዎች መካከል አይተ እንደሆነ በሰሜን ሸዋ አካባቢ 73 የሚሆኑ መሳሪያዎች መያዛቸው፣ እንዲህ አይነት የመሳሪያ ዝውውር እየተበራከተ መምጣቱ ራሱ አንድ ስጋትም ያጫረበት ይመስለኛል። ከዚህ ጋር ተያይዞ ነው ከዛ በፊትም ደግሞ ትዝ ይልህ እንደሆነ በቀደመው ሳምንት ውስጥ የክልሉ ፕሬዚዳንት ለጨፌው በክልሉ ችግር የሚፈጥሩ አሁንም ሁከት እየፈጠሩ ያሉ በሀገር ውስጥ ሆነ በውጭ ያሉ አካላት አሉ፣ ከድርጊታቸው የማይቆጠቡ ከሆነ ወደ ህጋዊ እርምጃ እንገባለን ሲሉ የሚያስጠነቀቁበት ሁኔታ ነበረ። እና እነዚህ ነገሮች ተደጋግመው ማየት፣ መሳሪያዎች ወደዛ አካባቢ ሲንሸራሸሩ ማየት፣ እንዲህ አይነት ህገወጥ ነገሮችን ሲሰራ ማየት፣ ሐዋሳ ላይ ጠቅላይ ሚኒስትሩ ካስተላለፉት መልእክት አኳያ ስትነሳ የተደቀኑ አደጋዎች መኖራቸው እና ያን እነዛ ነገሮች ቀድመን ለመከላከል እኒህ ነገሮች መቀመጣቸውን የሚያሳየን ይመስለኛል። በነገራችን ላይ አንደኛው ዜናችን የነበረው ይሄ የህገወጥ መሳሪያ ዝውውርን በሚመለከት ነው። እንግዲህ በኦሮሚያ ክልል የነበረውን ነገር የኦሮሚያ ክልል የገጠር ዘርፍ አደረጃጀትን ኃላፊ አቶ አዲሱ አረጋ እንዳስታወቁት በአንድ ቀን ብቻ ሽጉጥና መትረየስ መያዙም ተገልጿል። እንግዲህ 73 መሳሪያዎች በሰሜን ሸዋ ላይ መያዛቸውም ተገልጿል። በኦሮሚያ ክልል 20 ሽጉጥና 1 መትረየስ የጫነ የቤት ተሽከርካሪ መያዙ ተገልጿል። በተመሳሳይ በዚሁ ቀን ማለት ነው 53 ሽጉጦች ጭኖ ሆነ ወደ አዲስ አበባ ሲጓዝ የነበረ አይዞ ተሽከርካሪ ተይዟል። እና በአጠቃላዩ ነገር በአንድ ሳምንት ውስጥ ወይም ደግሞ በተወሰኑ ቀናት ውስጥ 73 የሚሆኑ መሳሪያዎች ተዘዋውረዋል ማለት ነው። ስለዚህ ይህን ነገር መግታት አስፈላጊ ስለሆነም ነው የመከላከያ ሰራዊቱ እንደዚህ አይነት ጥንቃቄዎች እንዲደረጉ ያሳሰቡት። በዛ ላይ ህብረተሰቡም ጥንቃቄ እንዲያደርግ ህብረተሰቡም የራሱን ከመንግስት ጋር ትብብር እንዲያደርግም ጥሪ ቀርበዋል። እና አሁን የተያዘው ለውጥ የሰላም የፍቅር መንገድ መልካም ስለሆነ ህብረተሰቡ ወደዛ ትኩረቱ ስላደረገ የሚንቀሳቀሱ ወይም ደግሞ እንደዚህ አይነት ነገሮችን በኢትዮጵያ ውስጥ ሰላም እንዳይሰፍን የሚፈልጉ አካላቶች ስላሉ ህብረተሰቡ አሁንም ጥንቃቄ ማድረግ አለበት። ይሄንን ነው ባለፈው ሳምንት ካየናቸው ዜናዎች መካከል አንዱ የነበረው።
እንግዲህ ብሩክ በሳምንት ውስጥ ከነበሩን ዜናዎች መካከል አበይት ብለን የመረጥናቸውን በዚሁ አጠናቀናል። በሚቀጥለው ሳምንት በተመሳሳይ እንገናኛለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ባለፈው ሳምንት አበይት ያልናቸው ዜናዎች እነኚህ ነበሩ። ኢየሩሳሌም ተክለጻድቅና ብሩክ ይባስ በጋራ አብረናችሁ ቆይተናል። ባንቺስ በኩል እንግዲህ ለሚቀጥለው ሳምንት ተጨማሪ አዳዲስ የሚባሉ ክስተቶችን ይዘን ወደ እናንተ የምንመለስ ይሆናል። የዛሬው በዚሁ አብቅተናል። መልካም ጊዜ። አድማጮቻችን እየተከታተላችሁ ያላችሁት ከሳት ሬዲዮ የሚሰራጭላችሁን የለዚህ ዝግጅታችን ነው። አብራችሁን ቆዩ። በቀዳሚ ዝግጅታችን ቆይተንም ሙዚቃ አስደምጫችሁ ነው የተመለስኩት። አሁን ወደ ሌላ መሰናዷችን እናልፋለን። በትላንትናው ዕለት መታሰቢያ አቀጥላ በምናልሽ መጥ ዝግጅቷ የሰብአዊ ተከራካሪና ገጣሚ ከሆነው ከአቶ አሊ ሁሴን ጋር ቆይታ አድርጋለች። እጅግ በጣም ማራኪና ጣፋጭ ነው ውይይት ያደረገችው። የመጨረሻውን ክፍል እንድታደምጡት ጋብዛለሁ። ያው ወደ ኋላ መለስ ብዬ የተወሰኑም እንድታደምጡ አደርጋለሁ። መልካም ጊዜ ይሁንላችሁ። ገለው ትንፍሽ ብለው ኢህአፓን አስረናል ብለው ይናገሩ። ምን ያህል ህዝቡ እንደሚጠይቃቸው ያውቃሉ። ምን ያህል እንትን እውቅና ላለመስጠት የሚያደርጉት ነው። በጣም አለኛ ቂመኞች መሆናቸው ነው። እኔ በበኩሌ ወያኔ ቅምኝነቱ የብቻ አይደለም። አሁን አጭሩን እዚሁ አሁን በተግባር የምንመለከተው እኔ አንድ ግጥም ትውስልሽ እንደሆነ አለ ይግባኝ ብዬ ነበር። ይግባኝ የሚል ግጥም አለኝ ዩቱብ ላይ አለ። እና እኔ መለስ ዜናዊ የተቀበረበትን ጉድጓድ ተጠራጥሬው ነው። እኔ ግለሰብ ነኝ። ምክንያቱም ርቀቱ ምን ያህል ነው? በጣም አጭር ከሆነ መቼም ደስ አይለኝም። በጣም ቢርቅና አጀቦት የተቀመጡ ክፉ ሰዎች በሙሉ እንዳጥር ውስጥ ገብተው ቢቀመጡ የሚል እምነት የነበረኝ ሰው ነኝ። ለምንድን ነው ይሄን ያልኩበት ምክንያት ከቂመኝነታቸው የተነሳ እናትን ልጇን ገለው እናት ሬሳው ላይ እንድትቀመጥ ያደርጋሉ። እናት እኮ እናት ናት። 9 ወር አርግዛ አመጣ የወለደችው ልጇ ናት። የትግራይም እናት ትሆን የኦሮሞ እናት ትሆን የጉራጌ እናት ትሆን እናት ናት። ልጇ ሬሳ ላይ እንድትቀመጥ ማድረግ ምን ማለት ነው? ምን ማለት ነው? እንዴት ነው አንድ ቤት ውስጥ ገብተሽ 3 ልጆችን አርደሽባት እናትየውን እንደገና አውጥተሽ የምትገይ? ምን ማለት ነው? አንድን ወንድ ልጅ በባህላችን ላይ ምን ተደርጎ የማይታወቅ አስሮ ገርፎ ግብረ ስጋ ግንኙነት ማድረግ ወንድ ልጅ ምን ማለት ነው? በታሪካችን ውስጥ እንደነዚህ ክፉ ገጥሞን አያውቅም። እና ለዚህ ነው እኔ ቅመኞች ነው የምለው ቅመኞች ናቸው የምለው። አንዳንድ ጊዜ አስባለሁ። አሁን ለምሳሌ ባድሜን አስመልክቶ ተራ አጭበርባሪነቱን መለስ ዜናዊ ፈርሞ ያስረከበውን ልክ እሱ እንዳላደረገው አሁን ተቃውሞ ማሰማት ምን ይባላል? ወንድም እና ስዩም ተስማምተው ሁሉን ነገር አድርገው አረጋግጠው ያስረከቡትን አሁን ከአብይ ጋር ምን አገናኘው? ለምን ያኔ ተቃውሞ አላመጡ? አንድ እሱ ነው። ሁለተኛ ጭካኔያቸውንና ክፉ መሆናቸውን ያየሁት በ1985 ዓመተ ምህረት ላይ ኖተርዳም አቬኑ ዊኒፔግ ከተማ ውስጥ ካልቸራል ኢታሊያን ካልቸራል ሴንተር የሚባል ቦታ ነበር። ይሄ የማወራው በ1985 ወደ ስልጣን ሳይመጡ ነው። የራሳቸው የድርጅትን አሰራር የቲፒኤልኤፍ ድርጅቷን አሰራር መስመር እየዘረጋች በየከተማው ላይ ብራንች ለመክፈት ነው የምትፈልግ። አንድ አጋጣሚ ጥሏቸው እኛ ጋር ወደቁ እና ፊልም ያሳዩ ነበር። እኛ ለመቃወሙ ነው እዚህ ይሄን ነው ፊልሙ ላይ ምን አድርገዋል? አማርኛ ተናጋሪ የሆኑትን ሰዎች አሁን ዋሽንግተን ዲሲ ያሉ እናት አሉ፣ ስም ማንሳት አልፈልግም፣ አሽቀዳድሞ ወንበር እንደሚያከብሯቸው ሰዎች አድርገው አማርኛ ተናጋሪ ናቸው። እሳቸው ቆፍጣና ሴት ናቸው፣ ኢትዮጵያውያን ሞት የሚሉ ናቸው። እና እነሱም ፊት ለፊት የደረግሩና እኛን እንደ ታዛቢ ወደኋላ ቆመን ፊልም ይከፍታሉ። ፊልሙ የሚያሳየው ምንድን ነው? የወደቀ ሬሳ ደርግ ወታደር ጋር ተዋጋን ብሎ የጣሉት ሬሳ 5 ሬሳ ደርድረው ሰው ጫካ ያለ ሰው ከበረዞ ሬሳው ላይ ጨፍረ ምን
ምን ያህል ጨካኝ ምን ያህል ክፉ እንደሆኑ የምትመለከቱ የሚጨፍሩት አማራ እያሉ ነው።